ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በባህር ዳር የአማራ ብልጽግናን እያሰለጠነ ነው። አቶ ርስቱ ከዚህ ቀደም ከአማራ ብልጽግና ጋር መሰለፊያ ከስራል፣ ከነሽመልስ ጋር መሰለፊያ አዋጣል ብሎ ነበር። ይህንም ቢልም የሚንቀውን የአማራ ብልጽግና እያሰለጠነ ይገኛል። ቀደም ሲል ተጋልጦ በወጦ የአማራን ትግል መበታተኛ ስትራቴጂክ ሰነድ መሰረት አገዛዙ ስምሪት ዛሬ ጀመረ። የስምሪቱን ይዘት ሳተነው ይዞት ይቀርባል። አብይ አህመድ ከፋኖ ቀድሞ ድህነቱን ሊጥለይ ነው አለ። ድህነቱ 4 ኪሎን አንኳኩቷል። የኢትዮጵያ አየር መንገድ በጀነራል ይልማ መርዳሳ እንዲመራ መወሰኑ ቅሬታ አስተናገደ። ድሮን ነጋዴ ጀነራል ነጻና የኢትዮጵያ ምልክት የሆነውን አየር መንገድ ሊመራው አይገባም ተብሏል። ከዚህ በፊት ጀነራል ተፈራ ማሞ የብልጽግና ጀነራሎች ነጋዴ ናቸው ብሎ ነበር። አሁንም ጀነራሎች በንግድ ድርጅት ውስጥ እየተሾሙ ነው። እነዚህና ሌሎችን በዝርዝር እናስደምጣችኋለን። በቅድሚያ ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድሞ ወደ እናንተ እንዲደርሷችሁ ሰብስክራይብ፣ ላይክ፣ ሸር እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ዜናውን ላይክ በማድረግ ጀምሩ። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። አገዛዙ ድህነት እየታገለኝ ነው አለ። ከፋኖ በፊት ድህነት እንዳይጥለኝ እሰጋለሁ ብሏል አብይ አህመድ። አገዛዙ በገባበት የኢኮኖሚ ኪሳራ ምክንያት ወታደሩ ደሞዝ እየተከፈለው አይደለም፣ ነገ ወደ ራሱ ይተኩሳል። ደሞዝ እየተቆራረጠ በመሆኑም የመንግስት ሰራተኛው ብቻ ሳይሆን ወታደሩም እያኮረፈ ነው። መንግስት ሰራተኛው ከሁለት ወር በኋላ የሚከፈለው የለውም። በአንዳንድ ወረዳዎች ለመንግስት ሰራተኛ ደሞዝ የሚከፈለው ከባለ ሀብት ብድር በመውሰድ ነው ተብሏል። በሚገርም ሁኔታ ከመንግስትና ከግል የሚመረቁም ተመርቀው ስራ ያጡም ከመንግስት ሰራተኝነት የሚቀነሱ በርክተዋል። የመንግስት ሰራተኛው በበጀት እጥረት ምክንያት ከስራው እየተፈናቀለ ነው። በዚህ ላይ ታይቶ የማይታወቅ የኑሮ ውድነት እራብ ተከስቷል። በዘንድሮ ዓመት ገበሬው ማዳበሪያና ምርጥ ዘር አላገኘም። ዶላር እስከ 200 በጥቁር ገበያ ይሸጣል። ከላይ የተገለጹትና ሌሎችም ችግሮች አሁን ባለው የፋሽ ቡድን ስብስብ ጭንቅላት የማይፈቱ ጭራሹኑ የሚወሳሰቡ ሲሆኑ በእብሪት ጦርነት ከገጠመው ህዝብ ጋር ተዳምሮ በአፈጢሙ የሚደፋበትን ጊዜ የሚያፋጥኑ ናቸው። እርስ በርስም ይበላላሉ። ይህንን የተረዳው አብይ አህመድ ከፋኖ ትግል ይልቅ እየተባባሰ የመጣው ድህነት ከአራት ኪሎ ያስወጣኛል ሲል ለብልጽግና ተሰብሳቢዎች መናገሩ ተሰምቷል። የኢትዮጵያ አየር መንገድ በጦር ጀነራሉ ይልማ መርዳሳ መመራቱ እያነጋገረ ይገኛል። የጦር ጀነራል እንዴት የንግድ ድርጅት ሊመራ በአብይ አህመድ እንደተመረጠ ብዙዎች ተደናግረዋል። የአየር መንገዱን ለቻይና በመሸጥ አብይ አህመድ ቤተ መንግስቱን ለመስራት ማቀዱ ሳያንስ፣ አሁን ደግሞ ድሮን ነጋዴውን ጀነራል ይልማ መርዳሳን የኢትዮጵያ አየር መንገድ ቦርድ ሰብሳቢ አድርጓል። አንቴናችን ማረፊያ፣ የባንዲራችን ተሸካሚ፣ የጥቁር ህዝቦች የስኬት ምልክትና የውጭ በር ከፋሻችን የሆነው አየር መንገዳችን ላይ ደግሞ ምን ታስቦ እንደሆነ አልገባኝም። ዛሬ በደረሰን የተረጋገጠ መረጃ መሰረት የአየር መንገዱ የቀድሞ ስራ አስፈጻሚ፣ እስከ 2 ቀናት በፊት ደግሞ የቦርድ ሰብሳቢ የነበሩት አቶ ግርማ ዋቄ ካለፍላጎታቸው በመንግስት ከስራቸው እንዲነሱ ተደርገው በምትካቸው የአየር ኃይል ጀነራል ተሹመዋል ይላል ጋዜጠኛ ኤልያስ መሰረት። አቶ ግርማ በደቡብ አፍሪካ አየር መንገድ ለአመራርነት በ20,000 ዶላር የወር ደሞዝ ሲጠሩም እኔ የኢትዮጵያ አየር መንገድ የቦርድ አባል ነኝ፣ የጥቅም ግጭት ሊፈጠር ስለሚችል ይቅርብኝ ብለው ሀገራቸውን ያስቀደሙ በአቪሽን ዘርፍ እጅግ የካበተ ልምድ ያላቸው ግለሰብ መሆናቸውን የዘርፉ ባለሙያዎች ይናገራሉ። በስማቸውም በየአመቱ ሽልማት ይሰጣል። የጦር ጀነራልን ንግድ ላይ መሾም ውጤቱ ምን ሊሆን እንደሚችል በሜቴክ ታይቷል።
ተገልጿል። በዛሬ የቦርድ ሰብሳቢ ከአውሮፕላን ግዥ እስከ ሰፋፊ የስትራቴጂ እቅዶች ላይ ውሳኔ የሚሰጥ ቁልፍ አካል ነው። ባየር መንገድና ባየር ኃይል መሃል ሊኖር የሚችል የማኔጅመንት መሳሳብና የጥቅም ግጭት በራሱ ማሰብ ይቻላል። ሲጀመር በቅርቡ በነበሩ አስከፊ ጦርነት ወቅት ባለም አቀፉ ማህበረሰብ ስሙ በብዙ የሚነሳ ተቋምን ሐላፊ የስኬታማ ዓለም አቀፍ አየር መንገድ ቦርድ ሰብሳቢ አድርጎ መሾም ምን ይፈይዳል? ሲቪል ሆኖ ብቃቱና ልምዱ ያለው ሌላ ሰው ጠፍቶ ነው? ሲቀጥል ከአጼ ኃይለ ሥላሴ እስከ ደርግ ብሎ እስከ ኢህአዴግ ባሉት መንግስታት ጣልቃ ገብነት ሳይኖርበት ላለበት ስኬት የበቃ ተቋምን እንዴት ስራ አስፈጻሚውን አሁን የቦርድ ሰብሳቢውን ወደፊት ደግሞ በእርግጠኝነት ሌላ እናያለን? ማተራመስ አላማው ምን እንደሆነ ግልጽ ባይሆንም ዝም ማለት ግን ይከብዳል ይላል ጋዜጠኛ ኤልያስ መሰረት። የአየር መንገዱን ለቻይና በመሸጥም የአብይ አህመድን ቤተ መንግስት ለመጨረስ ድርድር መጀመሩም ታውቋል። ወደ ፍኖተ ሰላም መከላከያ ሳይገባ ቀረም። ወደ ፍኖተ ሰላም ከተማ ፋኖን ትጥቅ አስወርዳለሁ በሚል ሊገባ የነበረው መከላከያ በህዝብ ትግል ሳይገባ ቀርቷል። ከማንኩሳ ከጅጋና ከደንበጫ ከተሞች የብልጽግና መከላከያ ሳይገባ በአስቸኳይ ወጥቷል። መከላከያ ከደንበጫ 10 ኪሎ ሜትር አካባቢ ከምትገኘው የጨረቃ ከተባለች ከተማ ሰፍሮ የሚገኝ ሲሆን አሁንም መከላከያ ከጎጃም እንዲወጣ እየተጠየቀ ነው። ጎጃም ከገበሬ እስከ ወጣት እህል ማዳበሪያ እንጂ የብልጽግናን ሰራዊት አንፈልግም ብሏል። ባዲናዊ ብልጽግና እየተፋመ የመጣውን የህዝብን እንቢተኝነት ለማክሰም የተለያዩ ዘዴዎችን ቀምሮ ስምሪት መውጣታቸውን የሚያሳይ ድብቅ መረጃ ተጋልጧል። በህዝቡ ትግል ላብላብ ያለው አገዛዙ 9 ኮሚቴ አዋቅሯል። ይህ ኮሚቴ የህዝቡን ትግል የሚበታትን ኃይል ነው ተብሏል። አገዛዙ ከዛሬ ከሰኔ 8 ቀን 2015 ዓ.ም ጀምሮ ይፋዊ ስምሪት ወስዷል። የመጀመሪያው ለማዳበሪያ ጥያቄ አደባባይ የሚወጡ ገበሬዎችን በተለይ ማስተባባሪ ገበሬዎችን በተናጥል የሚያፍን ኮሚቴ ተቋቁሟል። ገበሬዎችን በማፈን የማዳበሪያ ጥያቄውን ማደብዘዝና የገበሬዎችን ትግል ውሃ መቸለስ ታሳቢ ተደርጓል። ለዚህም በሁሉም የአማራ ክልል አካባቢዎች ኃይል እየተሰማራ ነው። በሌላ በኩል አክቲቪስቶችን ለመሰብሰብና ባበል ለማታለል ስምሪት የወሰደ ኮሚቴ ተቋቁሟል። ተከፋይ አክቲቪስቶች የህዝብን ትግል ለመበታተን ሐሰተኛ ማስረጃ ለማሰራጨት የአጀንዳ ስልጠና እየተሰጠም ይገኛል። በሌላ በኩል ወስላታ ጠመንጃ አንጋቾችን በፋኖ ስም ለማዋቀር ክፍፍል ለመፍጠር የሚሰራ ቡድን ተቋቁሟል። ይህ ቡድን ስራ ጀምሮ አሁን መግለጫ እያወጣ ይገኛል። ትክክለኛ ያልሆኑ ፋኖች ወይም ባዲናዊ ምንሻ ሆነው እያለ በፋኖ ስም ተደራጅቶ ትክክለኛውን ፋኖን ለመሰንጠቅ እየሞከሩ ይገኛሉ። ይህ ባዲናዊ ፋኖ በአገዛዙ የሚደገፍና ነጋዴ የሆነ ነው። የሃይማኖት አባቶችና የሀገር ሽማግሌዎችን በሁሉም ዞን ለመሰብሰብና ህዝቡን እንዲያረጋጉ ለማዘዝ ፕሮግራም ተይዟል። አደንዛዥ የሃይማኖት ሰባኪዎችና ሽማግሌዎች ስምሪት ወስዶ እርቅ ማለት ጀምረዋል። የእርቁ ዓላማ የአገዛዙን ዕድሜ ለመጨመር በማሰብ መሆኑም ተደርሶበታል። በሌላ በኩል ባዲናዊ ብልጽግና ሹምሽር ማድረግና ለውጥ ተደረገ የሚል ዜና ለመስራት ታስቧል። ይህንን ዜና ደጋግሞ ማስተጋባት ለውጥ ያለ ለማስመሰል አጀንዳ ተዘርግቷል። ቅጥር የለም፣ አዲስ ፕሮጀክት አይጀመርም፣ ዶላር ጠፍቷል ቢባልም አገዛዙ ለሚኒሻው አበል እንዲጨመርና ፋኖን እንዲዋጋ የክልሉ ቢሮዎች ከበጀታቸው በታሳቢ እንዲያዋጡ ታዟል። ሚሊሻዎች መከላከያን እንዲያግዙና መንገድ እንዲመሩ በጥቅም መደለልና በአገዛዙ ሰነድ ላይ ሰፍሯል። ለብልጽግና መከላከያ ቀለብ ነጋዴዎች እንዲያዋጡ የሚያስገድድ
بودن تقواق موال نقاريوش بغد لمكلاكيام جنزب انديا واتو بمادرك يبجت قدلتون مشفن يميلا جندا تسندوال لمكلاكيا جنزب يالست انقاريم يفانو رقافينو بمالت ماساقك ماسر مفرج بلوم اكاونتون مزغات يميلا قطاچاتك امرو يهنن تكتلوم كامارا كلل فانون بسور ياقزالو يتبالوم عربو لسوش اندي تاسرون لفيدرال بوليس مرجات الكل نقاريون لما ساقك سور سيرا اي تقونقوني كنهل هزبو عندهنو انداي تاقل كاقزازو كالب يمي سفر لاتشون اكتبيستو چاما كان انت يقود اجندا مفبركنا محضر يومي ديالي يالون اي تقومو مننابم لمناد يكللو يبلس اقنا سفتفيت ديجيتال بودن سمري تسدو تهل بارين لتك امباتشو ياسبو نقاريو چن يهيمانو تاباتو چن ميليشو چن اكتبيستو چنو باجرو انيانو تدقمو ماشن نفن يفلقهم لطلاتاتشن متكميا لالمون نتنكك ليلوشم متكميا ديهونو هنيتون ناساوك بلوال يامارا وطاتوش ماهبرم تكفيوشن بمعبزات يهزب انتقل لماكوسس يتشربو سيرام بمقالتو مكنيات اقزازو ارس برساتشن متمامن تفتوال يميل قمقمام جمروهل بلس اقنا ارس برسو اي تفرار رجنا اي تكارري قنقل يبلس اقنا سبسبا زاريم يكتلسيون يامارا بلس اقنا بدو كلل ارس مستردر باتو ارستو يردو اي سلتنانو ارستو يردو كامارا بلس اقنا قار مسلف ترفام ادرغم غراغين كلل مدرج يمنشلو كشمل سابدي ساغار سنسلفنو مالتو يتاوسال زاري اتورستون يمينقون يا مارا بلسغنا ايا سلطني كينال ساتناو بلاك افتنت منجزي امنت ساتناو لونت ساتنال زيمونات فتنتنا يمرجات رات يساتنو ملايوش ناچوم ابراچون سلوناچو كلي مسغاناچن كلبنو ساتنو باديس اقرارم باديس مرجا بليو تنكر كونت لزاغار ودنانتا يدرسال بيت سبندنو نفقداچو مرجاچنن مسلم تاغارو انا مسغنالن ساتنو ينانتو رسان